እናንተ የምወዳችሁ አንድ ያገር ሽማግሌ እንግዳ ይዤ መጣሁ አቶ ከበደ ዳኒቾ እድሜ 82 የትምህርት ደረጃ 3ኛ ክፍል የማታ የጫማ ቁጥር 49 ተናው ከበደ ለረጅም አመታት ያለ ጫማ እየተጓዘ የቀን ስራ ሰርቶ ቦዞ አዳሪ ነበር በወጣትነቱ ጀግና ደሞዙ ግን አንድ አንድ ብር ነው 12 ሰዓት ጧት ጀምሮ ማታ 12 ሰዓት ይለቀቃል ቢሆንም በ1958 ዓመተ ምህረት ዳር ይዞ ከባለቤቱ ጋር ኖሯል አሁንም ይገኛል ጋሽዬ የልጆች ትምህርት ቤት ልብስ ምናምን ደፍተር ወጪው እንዴት ቻሉት ከኔና ከሱ አብራክ ማንንም ልጅ የለንም ወጣችን ያለ ነው ምን ይላሉ ስለዚህ እንግዲህ የባለቤቱ ፈንታ ነው የእግዚአብሔር ፈንታ ምን ይደረግ ታዲያ ማን አሉ ታባ ቤት ገብቼ ወየስ ገባ ባለቤት ጫማ አውልቃ ካልሲ አውልቃ ነው የምታሳኘኝ ፍቅራችሁ እጅግ ያስቀናል ነው እውነት አወዳታለሁ እኔ ጋር ኖራልሽ አርጅታለች ፈጅታለች አያት አልወደድኩ ኖርኩለሽ ከቤሳተ ነው የጫማ ቁጥሩ 49 ሆኖ ለረጅም አመታት በባዶ እግሮ በመድር ክረምት ከበጋ ተመላለሱ እርግጠኛ ነኝ ክረምቱ ደብል ነው የሚሆንበት ሬ ሁሉ ጭቃ ነው በሬ ማርሻ ያለበት ማለት ጭቃው ገብቶ ለረጅም አመታት በባዶ እግሮ አገር ሲያካልል ኖሯል ይህን አየዋ ሰፈርተኞቹ ደግሞ ስም ለማውጣት ማን አሉት ግን ሰኞ በግሬ እኔ ሰኞ ገበያ ነው ማቀው ሰኞ በግሬ ብለው ጠሩኛል አካባቢ ልጆች የጫው ባራንዳ ባለዚህ አካባቢ ልጆች ሁሉ ሰኞ በግሬ ብለው ይጠሩኛል እንዴ ቀንና ጫማ ምን አገጣጠማቸው ሰኞ በግሬያ እኔም ናደዳለሁ ባለቤትን ደግሞ በእነሱ ላይ ድንገት ወርወራች ለምን ትላላችሁ ላለች ሰኞ በግሬ ሲሉ ለምን እንድትሉታላችሁ ሞልዳችሁ አባታችሁ አይደለም ወይ ብዬ በድንጋይ ስላቸው ይሽሻል ካሁን በኋላ አልልም ሰኞ በግሬ ተሳሳትኩ እንዴ ለግን ለምን ተባሉ ሰኞ በግሬ ሰኞ ጠዋት ያውልቄ ሰኞ በግሬ ባዶ እግሬ ይወጣሉ ስራ ሴት ባዶ እግሬ በዛን ጊዜ ባዶ እግሬ በሚሄድበት ጊዜ ሰኞ በግሬ እሁድ በጫማ ብሎ ያውጡልኛል ምን በእግር መሄድ ብርቅ ነው እንዴ እና አበበ ብቅ ይላሉ አደለ 42 ኪሎ ሜትር በባዶ እግራቸው ሮም ላይ እሱ እንግዲህ ጫማ ቁጥሩ በስቶበትን አቶ አይደለም እሱ ኦሎምፒክ ጋር ኦሎምፒክ የሚባለው እዛ ጀርመን ሙኒክ ነው መሰለ አይደል ጃፓን እዛ ሄዶ ሩጫ ባዶ እግር አይቻሉ በቴሌቪዥን ጃፓን ማለት ሮም ባዶ እግር ሲወርጥ አይቻሉ እና እሱ ጫማ አቶ ሳይሆን ፍጥነት የሚሰጥ መሰለኝ ተመልካቾች ካሁን በኋላ ጋሽ ገቤን ማንም ሰኞ በግሬ እንዳይላቸው አው ሳምንት ሙሉ እሁድ ቅዳሜ ጫማ ነው ሙሉ ቀን አው እንዴ ያለፈው አልፏል ችግራቸውን ያዩ ወገኖች ጫማ አለብሷቸው ሰምቻለሁ አይጋሽ አብዬ አይጋሽ ከብዬ አንድ ሰው እኔን ማይም አለኝ ማን ነው ደግሞ ዝም አልኩት እንዳይሉኝ ትምህርት ማራሉ ብዬ አሰብኩና ትምህርት ቤት ገባሁ እውነት ይብላኝ ለሱ እሳቸውስ አሁን የተማርኩ ሶስተኛ ክፍል ደርሻለሁ በዛው ትምህርት ቤት ሰዎቹ ምን ይሉኛል አንተ እንግዲህ ወዲያ ተምሬ ምን ልታመጣ ነው በዚህ ባለቀ እድሜ ቅናት ነው በበቃ ነገር ሊጥ ተቦክቶ ጉርጋ ተቆፍሮ አሁን ተምሬ ምን ልታመጣ የት ደርስበት ነው ብሎ አሉ ቅናት አይደለም እኔ ሞት ከሆነ ማስቸት ለፕሮፌሰሩም ለዶክተሩም አልቀራም እኔ እውቀት ልማገኘት ነው አልኩት አይ መማር ደጉ እንዴት ነው ታዲያ ቴንሽኑ ያጠናሉ ጭንቀቱ የትምህርት ብዛት እንዴት ነው ያጠናሉ እንግዘኛው ኩም ከብደኛል ሌላው ካፒታል እና ስሞል ሌተር ይባሉ ነገሮች ሁለቱ ካፒታል ሌተሮቹን አውቃቸው ስሞል ሌተሮቹ ይባሉ እነዚህ ያው ተናንሹ ፊደሎች ያቸግሩኛል አሁን ነገ ፈተና አለ ተብያለሁ አው ዛሬ ነው ዛሬ አለ ተብያለሁ እንግዲህ እንዴት እንደሆነ አላውቅ እሺ ጋስከብ እስቲ አሁን ሪቫይዝ እናድርግ እንከልስ አይደለ እንግሊዝኛ እናጥና እሺ ቆይ ድመት ምንድነው ድመት
ሰው ሰው ማን እሺ እግርስ እሺ እግር ፋት ነው ፎት ፎት እዛ ከባቢ ነው መሰለ 18 18 ሁለት ታዘዝ ዚያ ዘጠኝ ነው ለምን ዘጠኝ ሆነ አበድራላ አዎ ዘጠኝ አ ምን ነው መሆን የሚፈልጉት አሁን ተመረ እንዲያው በማስተር ዲግሪ ተመርቀ ኢትዮጵያ ፕሬዝዳንት ሊሆን ፈልጋለሁ ይሳካሉት